ሰላም የቻናሌ ቤተሰቦች እንዴት አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ አማኑ ኦፊሻል ቻናል በሰላም መጣችሁ። እንግዲህ ካሁን በፊት አንድ ቪዲዮ ለቅቄ ነበረ፣ ስልክ እንዴት መጥለፍ እንችላለን የሚል ቪዲዮ ለቅቄ ነበረ። ምናልባት ዛሬ አዲስ ነገር የለኝም፣ ግን እዛ ላይ አንዳንድ የድምጽ ጥራት እንዲሁም የቪዲዮ ክሊፑ አሰራር እና ኤዲቲንጉ የተስተካከለ ስላልነበረ ይቅርታ ልጠይቃችሁ ነው የመጣሁት። በዛውም ራሱን ቪዲዮን ለስራላችሁ ነው የፈለኩት። እንግዲህ ወደ ቻናሌ የመጣችሁ አዲስ ተመልካቾች ካላችሁ ቻናሌን ሰብስክራይብ አድርጉ፣ ኖቲፊኬሽን ቤሉን በመጫን እንደ አዳዲስ የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ነባር የቻናሌ ቤተሰቦች ደግሞ እኔን በመደገፍ አብራችሁን እስካሁን ድረስ ቆይታችኋል። አሁንም ላይክ፣ ሼር በማድረግ ትብብራችሁን ታሳዩኝ ዘንድ በትህትና ጠይቃችኋለሁኝ። እንግዲህ ቪዲዮውን ቅድም እንደነገርኳችሁ እንደ አዲስ ልሰራላችሁ ነው በአማረ ሁኔታ። ቪዲዮ ክሊፑንም ራሱን በተስተካከለ ሁኔታ በአጭር ጊዜ ልሰራላችሁ ነው የፈለኩት። በነገራችን ላይ ስልክ መጥለፍ ማለት ለመልካም ተግባር ነው እንጂ እንዲሁ ወይንም ደግሞ ልንማረው ልናውቀው ይገባል ነው እንጂ ለመጥፎ ተግባር ማዋል የለብንም። ስለዚህ ይሄን ቪዲዮ ሰራላችሁም በመማማር መልክ ነው እንጂ በእንደዛ አይነት በመጥፎ ስራ ላይ እንድታውሉት አይደለም። ስለዚህ ቀጥታ ወደ ክሊፑ ስገባ ወደ ቪዲዮ ስገባ ሶስት ነገሮችን ነው ላሳያችሁ የምፈልገው። የመጀመሪያው እንዴት አድርገን ስልክን መጥለፍ እንችላለን ነው። ሁለተኛው ደግሞ የተጠለፈ ከሆነስ እንዴት ማወቅ እንችላለን። ሶስተኛው የተጠለፈ ስልክን እንዴት አድርገን ማስወገድ እንችላለን የሚለው ነው ላሳያችሁ የምፈልገው። ስለዚህ ቀጥታ ወደ ቪዲዮ ስገባ ምንም አይነት አፕሊኬሽን አያስፈልገውም። እንግዲህ ይሄን ነገር ስንሰራ ቀጥታ የኮል ምልክቷን ወይንም በተኗን በመጫን እንሰራለን ማለት ነው። ስለዚህ እንዴት መጥለፍ እንችላለን? ቀጥታ በምንጠልፍበት ስልክ ላይ ሄደን የራሳችን ቁጥር ነው የምናስገባው። ገባችሁ አይደለ? የራሳችን ቁጥር እናስገባዋለን። ለምሳሌ ስታር 21 ስታር እንልና የኛን ስልክ ቁጥር ነው የምናስገባው። አሁን ሁለት ሲም አለኝ እኔ። አንደኛውን ሲም አስገባዋለሁ 09 ብዬ የራሴን ስልክ ቁጥር አስገባዋለሁ። ከዛ መጨረሻ ላይ መሰላል አድርጌ እደውላለሁ። ስለዚህ አሁን 86 ቤቱ ሲምቱ ነው፣ የሁለተኛው ሲም ነው። የመጀመሪያው ሲም ላይ ነው እንትን የምለው ማለት ነው። አያችሁት? ጠለፍኩት። ይሄን ስልክ አሁን ሲሟን ላይ ያለውን ስልክ ቁጥር ጠለፍኩት። የሌላ ስልክ ነው፣ የሌላ ሰው ስልክ ላይ ነው እናንተ የምታደርጉት። እኔ የተመሳሳይ ፎን ስለሆነ ስለዚህ ይሄን ነገር ጠለፍኩት ማለት ነው። በቀላሉ ጠልፌዋለሁ። ስለዚህ ይሄን ነገር ዳይቨርት አደረኩት ማለት ነው ወደ እኔ። እያንዳንዱ ነገር እንዲሁ መስማት እችላለሁ ማለት ነው። በመቀጠል እንዴት የተጠለፈ መሆኑን ማወቅ እንችላለን ነው። የመጀመሪያው እዚህ ጋር ልክ የሪከርዲንግ ምልክት አለች አይደል? የሪከርዲንግ ምልክት የሆነች ቀይ ነገር ብልጭ ድርግ የምትለዋ እዛ ላይ ያሳየናል። መጠለፍ አለመጠለፉ ያሳየናል እዚህ ጋር ማለት ነው ስልካችን በራሱ። ሁለተኛው ግን ስታር መሰላል ትሉና የራሳችሁ የተጠለፈው ሰው ነው ይሄን የሚያደርገው ማለት ነው። የተጠለፈው ሰው ስታር መሰላል 21 መሰላል አድርገን እንደውላለን። እንግዲህ የተጠለፈው ሰው ነው። እኔ የምደውለው በየትኛው ነው? በሲሟን ነው የማድርገው ማለት ነው። አያችሁት? ኮል ፎርዋርዲንግ ማን ነው ፎርዋርድ ያደረገው? 86 ቤቱ ልክ ቅድም ያልኳችሁ ማለት ነው። በ86 ቤት ነው አስገብቼ የጠለፍኩት። ስለዚህ ተጠልፏል ማለት ነው። እሺ አንዴ መጠለፋችን ካወቅን በኋላ ይሄን ነገር ማስወገድ መቻል አለብን። እንዴት እናስወግደው ብለን ካሰብን የምንጠቀመው ጀስት መሰላል ሁለቴ እንጫናለን። ከዛ በኋላ 002 መጨረሻ ላይ መሰላል ይሄን እጫንና እደውላለሁ። የምጫነው በተጠለፈው ላይ ነው። አያችሁት? አሁን ኮል ፎርዋርዲንግ ይልና ታች ላይ ኢሬዘር ዋዝ ሰክሰስፉል ይላል። ስለዚህ ጠፍቷል ማለት ነው። ያጠፋ ነው ተሳክቶልናል ማለት ነው። ስለዚህ የተከበራችሁ የቻናሌ ቤተሰቦች እንግዲህ ያለፈውን ቪዲዮ ያካክሳል ብዬ ተስፋ አድርጋለሁ።
በነገራችን ላይ እዚህ ጋር ኤሬዝ መሆኑንም እዚሁ ስልካችን ላይ እናየዋለን። ያካክሳል ብዬ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የኖቲፊኬሽን ቤሏን በመጫን አዳዲስ የምለቃቸውን ቪዲዮዎች ይደርሷችኋል ማለት ነው። ከዚህ በተጨማሪ አንድ ጥሩ የቪዲዮ ኤዲቲንግ ቱቶሪያል ሰርቼ ነበር። እሱን ዲስክሪፕሽን ቦክስ ላይ አንዴ ስትመለከቱ ወደ ታች ተመልከቱ። እስኪ ዲስክሪፕሽን ቦክስ ላይ እዛ ላይ ስታዩ ታገኙታላችሁ። እሱን እንዴት አድርገን በተለይ ዩቲዩበሮች እንዴት አድርገን ቪዲዮ ኤዲት እናደርጋለን፣ ያማረ ቪዲዮ እንዴት መስራት እንችላለን ፕሮፌሽናሊ የሚል ሊንክ አስቀምጬላችኋለሁ። እሱን ከፍታችሁ በማየት የተለያዩ ምልቃቸውን ቪዲዮዎች መመልከት ትችላላችሁ። ጠቃሚ ናቸው ብዬ አስባለሁ። ከዚህ ባለፈ እስካሁን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ባይ ባይ።